ኢየሱስ ጌታ ነው። አሜን አሜን። እስቲ ጮህና አሜን በሉኝ። ከዚህ በላይ ጨምራችሁ አሜን በሉ። ሃሌሉያ ሃሌሉያ። መቼስ መጨባበጥ አይቻለም ግን እዩትና እንደ እግዚአብሔር ያለ ማንንም የለም በሉት። ሃሌሉያ። አሁንም ሌላ ያላላችሁትን ሰው እዩትና እንደ እግዚአብሔር ያለ ማንንም የለም በሉት። የተቀመጠውን ደግሞ ይዛችሁ ብድግ አርጉት። ሃሌሉያ። የመጣው የነቢያት ጉባኤ ነው እንዳትደክም በሉት። ገና ብዙ እሳት አለ በሉት። ገና የሚገለጥ ክብር አለ በሉት። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። እሱ በዙፋኑ ቁጭ ብሎ እኛ ደግሞ ቆመን ስናመልክ ደስ አይልም ጌታ? ሃሌሉያ። ስለሚገባው እኮ ነው፣ ትልቅ ስለሆነ ሞት እንድል አድርጎ ስለተነሳ፣ ሌላ ነገር አይደለም። በቃ የትልቆይ ትልቅ ስለሆነ አንደኛ ብለን ሁለተኛ የምንለው የለም። ኢየሱስ ብቻ ሁሌም ምንድነው አንደኛ። ሃሌሉያ። የተቀመጣችሁ ሰዎች ተነሱ እስቲ ጌታን እናምልክ። ትንሽ ደቂቃ ነው፣ ሰዓት ሄዷል። ሃሌሉያ እናናሳ ጋዶ ሳንዳርዳ ሼላ ጋዶ ሳክራላ ባራላ ባራላ ኦ ኦ ኦ ሃሌሉያ ኢየሱስ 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 ማዳ ጋዳ ሳክራላ ባራላ ባራላ። እጆች ከፍ ይበሉ እስቲ። ነፍስም አልቀረልኝ ነፍስም አልቀረልኝ ነፍስም አልቀረልኝ ነፍስም አልቀረልኝ። እጆች ከፍ ይበሉና ነፍስም አልቀረልኝ ነፍስም አልቀረልኝ ነፍስም አልቀረልኝ ነፍስም አልቀረልኝ። እስቲ እጆች ከፍ ይበሉና ወደድኩ ስትለኝ ነፍስም አልቀረልኝ ጸድቀ አልስትለኝ ነፍስም አልቀረልኝ ወደድኩ ስትለኝ ነፍስም አልቀረልኝ ጸድቀ አልስ አለርታለው ጭብጨባ ያለው ሲ ነፍስም አልቀረልኝ ተገርም ያለው በጣም ተገርም ያለው ሰበብ ፈለክ ፈላል አይሰማኝም እዚህ ከዚህ በላይ ተደንቅ ያለው በጣም ተደንቅ ያለው ባደራረክ እልልታ ያለው እዚህ ከዚህ በላይ የከበረ ስሜ የተቀባ ስሜ የምወደው ስሜ ኪዳን አልተሰማኝም እዚህ የከበረ ይሰማ አጃጃጃጃጃ የምወደው ስሜ ምኖር እጠራዋለሁ ኢየሱስ። ስለዚህ ኢየሱስ ይሰማ ኢየሱስ ባሉት እስቲ ኢየሱስ እስቲ ስሙ የጠና ግንብ ነው። ስሙ የት ዋቻ ካታራት ስሙ የት ኢየሱስዬ ስሙ ስሙ የጽና ግንብ ነው። ዋታካት ስሙ የጽና ግንብ ነው። ስሙ ኢየሱስዬ ስሙ የጽና ግንብ ነው። የጌታ ስም የሚጠራ እሱ ይድናል። የጌታ ስም የሚጠራ እሱ ይድናል።
እጆች ከፍ ይበሉ እስቲ። ወይ አንተ ክብር አለ፣ ኃይል አለ። ጩና በፈላይ ወጣካታ አምልኬ አልጠግባልኩኝ ጌታዬ፣ አንግሼ አልጠግባልኩኝ ወዳጄ። አጣም ወጣውኝ አንተን የሚደካ በምድር በሰማይ አንደኛ ነለካ። አጣም ወጣም አንተን የሚተካ በምድር በሰማይ አራ ጨብጨባ ያለው እልልታ እልልታ ያለው ከፍ ያርግለት ሲ እራሻ ማክራቻራ ባራላ ማሸብሸብ የሚችል ዝቅ ብሎ ሁና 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 ዋያ ዳራላ ዋታ ካቻራላ እነ እነ ሽብሸባ የሚችል አለ ዝቅ ብሎ ዝቅ አምልኬ አልጠግባልኩኝ ጌታዬ፣ አንግሼ አልጠግባልኩኝ ወዳጄ። አጣዋት አንተን የሚተካ በምድር በሰማይ ደኛ እሲ አጣዋት አንተን የሚተካ ጩኸት ያለው እልልታ ከዚህ በላይ እመነው ሌላ ቋንቋ ሌላ ሌላ ቋንቋ ቢፈለግ ውስጥን የሚያረካ ልብን እመነው ሌላ ቋንቋ ሌላ ሌላ ቋንቋ ቢፈለግ ጩኸት ያለው ሰው ያለኝ እውቀት ነው ነው ገንዘብ ነው እያለ ሲያወራ የሪያቀን ጌታ ነው ወደላይ ያለኝ ዋቻካ ዋ ያለኝ ዋ ድገምት ሰው ያለኝ እውቀት ነው ብር ነው ገንዘብ ነው ሀብት ነው ሚስት ነው ባል ነው እያለ ሲያወራ ያ ወይ ወላ ያለኝ ዋታ ያለኝ ዋታ ሰው ያለኝ እውቀት ነው ብር ነው ገንዘብ ነው ሀብት ነው ንብረት ነው ሲያወራ የኔ ግን ጩኸት ያለው ምድር አልቻለችም አለቃዋን ይዛ መንሳ ተፋችሁ ዓለምና ሰይጣን ዓለምና ሰይጣን ዓለምና ሰይጣን ሲሆን የማይችለው የኛ ኢየሱስ ብቻ ወደላ ለክብሮ ለኃይሎ ቢዘመረ ለስሞ ቢወራ በምድር አራይ በቃም የሚል ወደ ላይ ለእግዚአብሔር ወይ ለእግዚአብሔር እንዲህ በስ አትታዘበም ሚልኮን ከዚህም በላይ በሆነ ላመስግነው ክብረት በሱ ነው በሕይወት መኖሬ። ምስጋናዬን ሲጀምር ሽብር በጅኒ ሰፈረ። መታዘብህን ተውን አንሳ ያተነም በገና ወደ ላይ ወረ ይክበር ይክበር ሁሉ ሰዎቹ ከፍ አድርጎ ከፍ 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 የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።